ተለያዩ የዓለም ጫፍ ላይ ሆናችሁ ይህንን መሰናዶ የምትከታተሉ አድማጭ ተመልካቾቻችን ባላችሁበት የጌታ ጸጋ ይብዛላችሁ ምንላችሁ ከሆፕ ቻናል ኢትዮጵያ የልዩ የሰንበት ትምህርት ወይም ደግሞ የመጽሐፍ ቅዱስ የውይይት ክፍለ ጊዜ አዘጋጆችና አቅራቢዎች ነን ባላችሁበት የጌታ ሰላም ይብዛላችሁ ፈቃዳችሁ ሁኖ በተለየ ሁኔታ ከእኛ ጋር ለመቆየት ጊዜያችሁን ጆሮችሁን ስለዋሳችሁን ባላችሁበት ጌታ የባርካችሁ ንላችሁ በጣም ደስ እያለን ነው እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ዝለቁ ስንላችሁ ይህ ፕሮግራም ሳምንታዊ ፕሮግራማችን ነው በየሩብ ዓመቱ የሚወጣውን ልዩ የመጽሐፍ ቅዱስ ጥናት መምሪያ መሰረት አድርጎ የሰንበት ትምህርቱ ጥናት የሚካሄድበት ልዩ ፕሮግራም ነው ስለዚህ በተለየ ሁኔታ በዚህ ሩ ዓመት የመዝሙር ወዳዊት መጽሐፍ እያጠናን ነው እዚህ የደረስ ነው ዛሬ አስረኛው ትምህርት ላይ ደርሰናል ወይም ጥናታችን ላይ ደርሰናል እና እስከ ፍጻሜ ድረስ አብራችሁን ዝለቁ ስንላችሁ እኔ ብቻ አይደለሁም እዚህ በኩል አቶ ታምሬ ዛሬም አብረውኝ ይገኛሉ እግዚአብሔር ባርክ በጣም አመሰግነው እንደዚሁም ደግሞ እህታችን ቹቹ ወይም ደግሞ አምሳለች አብራን ትገኛለች እግዚአብሔር ይባርክሽ በውይይታችን ደግሞ ከሁሉ በላይ ደግሞ የእግዚአብሔር መንፈስ ከኛ ጋር ሆኖ እንደሚመራን ተስፋ እያደረገን ፕሮግራማችንን ስንጀምር በደስታ ነው እኛ እዚህ ዋና ዋና ነጥቦችን በማንሳት አንዳንድ ሀሳቦችን እናንሸራሸራለን እናንተን ባላችሁበት ደግሞ የበለጠ መጽሐፍ ቅዱስን ይዛችሁ እንድታጠኑ እንጋብዛችኋለን የዛሬው ርዕሳችን ትምህርት ካለፈው ታሪክ በሚል ርዕስ ነው የቀረበውና በዚህ ላይ አንዳንድና ወሳኝ የሆኑ ሐሳቦችን እናነሳለን ለመታሰቢያ ጥቅስ እንዲሆን ወይም ደግሞ ይህ ፕሮግራም መታሰቢያ እንዲሆን ጥናት መታሰቢያ እንዲሆን የተመረጠው ጥቅስ ደግሞ በመዝሙር 78 ሶስትና እና አራት ላይ ያለው ሀሳብ ነው እና እሱን እታችን አምሳሌ ታነብልንና መንፈስ ቅዱስ በማካከላችን እንዲገ ደግሞ ጋሽ ጸሎት አድርገውልን ፕሮግራማችን ምን ጀምሮ ከዛ በፊት ወደዛ ከሜሄዳችን በፊት ግን ለማንኛውም ጥያቄ ሀሳብ ጥቆማ ካላችሁ እንደተለመደው ከፊት ለፊት የምታያቸውን አድራሻዎች በመጠቀም ጻፉልን ደውሉልን ዝግጁ ዝግጁነን ጌታ ኢየሱስ ክርስቶስ ይባርካችሁ ይህ የመጽሐፍ ቅዱስ ማጥኛ መምሪያ ምናልባት የሌላችሁ ሰዎች ካላችሁ ደግሞ ደውሉልን ጻፉልን ጠይቁን ባላችሁበት ቦታ የምታገኙበትን መንገድ እንፈልግላችኋለን በየሩብ ዓመቱ የሚወጣ የማጥኛ መጽሐፍ ነው ዛሬ አስረኛው ሊደረስ ነው 13 ላይ ያልቃል ስለዚህ እንዲኖራችሁ የምትፈልጉ ካላችሁ ግን ጻፉልን ደውሉልን ቀጥታ ወደ ፕሮግራማችን እንሄዳለን ቅድሚያ እንግዲህ ቀደም ሲል እንዳልኩት አምሳሌ ታነብልን መታሰቢያ በተስፋ ጸሎት አድርገን ወደ ፕሮግራማችን እንገባለን መዝሙር ሰባ ስምንት ሶስትና አራት እንደዚህ ይላል የሰማነውንና ያወቅነውን አባቶቻችንም የነገሩንን ለሚመጣ ትውልድ ከልጆቻቸው አልሰወሩም የእግዚአብሔርን ምስጋና ኃይሉን ያደረገውንም ተምራት ተናገሩ ንጸልይ አፍቃሪ የሆንክ ሰማያዊ አባታችን እናመሰግናሃለን ይህንን ቃሌን የማጥናት መልካም ጊዜ ስለሰጠህን ጤንነትን ስለሰጠህን ሰላምን ስለሰጠህን ክብር ለንተ ይሆን እግዚአብሔር አባታችንና አምላካችን በዚህ ሰዓት በታሪክ ዘመን ህዝቤን እንዴት እየመረህ እስከ ዛሬ እንዳደረስክ የሚያሳየውን ትምህርት በምንማርበት ጊዜ ለእያንዳንዳችን ከታሪክ ውስጥ ያሉትን እውነታዎች አውቀን የንተን ምሬት አስተውለን የበለጣ ወደ አንተ እንድንቀርብና እንድንታመንብህ እንድትረዳ እንለምናሃለን መንፈስ ቅዱሴ በማካከላችን ተገኝቶ ያስተምረን ከሰው ሳይሆን ከአንተ የሆነውን መቀበል እንድንችል እርዳን እግዚአብሔር አባቶ በዚህ ጥናት ላይ የጠላት አሰራር ጌታ ማንኛውም አይነት እንቅፋት እንዳይኖር ነገሩን ሁሉ አካባቢያችን ሁሉ በመንፈስ ቅዱስ እንድትቆጣጠር እንለምናሃለን አንድ አመታችን በአንተ የቁጥጥር ስር ይሆን ይህንን ሁሉ ስንለምን በአንዱ ልጅ በጌታ በኢየሱስም አሜን እግዚአብሔር ይባርክልኝ በጣም ማመሰግነው ተመልካቾቻችን እንግዲህ አስረኛው ጥናታችን ቀደም ሲል እንዳልነው ትምህርት ካለፈው ታሪክ በሚል በደንብ አድርጋም በዋለች አምሳለች ጥቅሱ መዝሙር 78 ላይ ያለው ነውእና የሰማነውን ያወቅነውን አባቶቻችንም የነገሩንን ለሚመጣ ትውልድ ከልጆቻቸውም አልሰወሩም ያም የእግዚአብሔር ምስጋናና ኃይሉን ያደረገውንም ታምራት ተናገሩ ይላል እና ዛሬ በተለየ ሁኔታ ትኩረት አድርገን የምንወያየው እንግዲህ እነዚህ መዝሙርን ስናጠና አብዛኛው ትረካው የጌታን የማዳን ኃይል የተገለጸበት ነው የሚል ሀሳብ እናነሳል የመዳን ታሪክ ወይም ታሪካዊ መዝሙሮች ነው የሚባሉት በሁለት ይከፈላሉ ይላል እና ህዝቡ ወይም ደግሞ እኛ ከዚህ ከታሪካዊ ኩነቶች ወይም ደግሞ ሁነቶች ጋር ተያይዞ መልካም ይሆናሉ መልካም ያልሆኑ ስህተቶች ሁሉ አሉ ከነዛ ሁሉ ትምህርትን የምናገኝባቸው ባለፈው ታሪካቸው እግዚአብሔር ህዝቡን ወክሎ ያደረጋቸው ድንቅ ስራዎች የሚያጎሉ አሁን ካሉበት መከራ ሁሉ ያድናቸው እንደሚችል መተማመኛን የሚሰጡ ታሪኮችን የምናነሳበት ክፍል ነው የሚሆነውና ዋና ትኩረቱ ህይወታችን እንደ እግዚአብሔር ሰዎች ታሪክ አካል አድርገን ደግሞ እኛ መንፈሳዊ የሆነ የእግዚአብሔር ህዝቦች ደግሞ እንድንወስድ የሚጋብዘንም ጭምር ነው በክርስቶስ በኩል ወደ እግዚአብሔር ታሪካዊ ቤተሰብ እንደመወሰዳችን መጠን የጥንት የእስራኤል ታሪክ ህዝባዊ ታሪካዊ ቅርስ በእውነትም የመንፈሳዊ አባቶቻችን ታሪክ ነው ብለን እንድንቀበል እንድንወስደው የእኛም እንድናደርገው የሚጋብዘን ልዩ የውይይት ነው እንግዲህ የምናነሰው ማለት ነው በዚህ ሀሳብ ላይ እና አብራችሁን ሆኖ ሰንበት ትምህርት ያላችሁ ጥሩ የሌላችሁ ግን መጽሐፍ ቅዱሳችሁን ከፍታችሁ የምናነባቸው ጥቅሶች ላይ መሰረት አድጋጭ ጥናት እንድታካሄዱ ከኛ ጋር እንጋብዛችኋለን እግዚአብሔር ይባርካችሁ እንደ መነሻ እንዲሆነን የማነሳው ክፍል የሚገኘው በመጀመሪያው ክፍል ላይ መዝሙር ሰባት ስምንትን መዝሙር 78ት ይህ ስናነብ ጎላ ብለው የተጠቀሱ ሶስት ዘመናቶች እንዳሉ ይናገራል እነሱ እነማን ናቸው ምን አይነትስ ትምህርትስ ይሰጡናል ምንስ ነው የተካሄደው የሚለውን በተለይ ደግሞ በዛ ውስጥ ስናነብሳለ የእስራኤሎች የእምነት ማጉደል ምንጭ ምክንያቱ ምን ነበረ የሚለውን ሀሳብ እንድናይ ጋብዛች ፈልጋል ከነዚህ ነገሮች ደግሞ የምንማሩ ትምህርት ነው የሚለውን ሀሳብ በማንሳት ብንጀምር ደስ ይለኛል እንግዲህ መጨረሻ ጋሽታምሬ ጸሎት ስላደረገ ከአምሳሌች ልጀምር መሰለኝ ከዛ በኋላ ለጋሽታ ምሪ ይመጣለሁ መዝሙር ሰባ ሁለት ላይ ሰባ ስምንት ማለት የቅርሳ ሰባ ላይ ወደ ሰባ ሁለት የሚሆኑ ቁጥሮች ያሉት ረዥም በመዝሙር መጽሐፍ ውስጥ ረዥሙ ከረዥሞቹ አንዱ የሆነ ዝማሬ እንደሆነ እናገኛለን እና ስናገር የአሳፍ ትምህርት ይላልና እዚህ ዝማሬ ውስጥ የተጠቀሱትን ነገሮች እናያለን ማለት ነው እና ሶስቱን ዘመናት ስጠቅስ በሶስት አቅጣጫ ያስቀምጣል እነዚህ ሶስቱ ዘመናት ከዘፃአት ይጀምራል እስራኤል ከግብፅ ተነስተው ወደ ከነአን የተጓዙበትን የዘፃአትን ዘመን ይናገራል ና ይሄ ደግሞ ከቁጥር ዘጠኝ ጀምሮ እስከ ሃምሳ አራት ያለውን ረዥሙን ክፍል ይይዛል ማለት ነው ከዛ ቀጥለን ደግሞ ከነአን ላይ የተቀመጡበትን ዘመን ይናገራል እሱ ደግሞ ከሀምሳ አምስት ጀምሮ እስከ ስልሳ አራት ያለውን ክፍል ይይዛል ከዛ ደግሞ ዳዊትን የዳዊትን ዘመን ደግሞ ዳዊት የነገሰበትንና የኖሩበትን ዘመን ይጠቅሳል እዛው ከስልሳ አምስት ጀምሮ እስከ ሰባ ሁለት ላይ ባለው ማለት ነው እና ዘማሪውን ዘማሪው ዘማሪውን ሲጀምር እንዲህ ብሎ ይናገራል መዝመሮ ዳዊት ሰባ ስምንት ቁጥር ሁለት ላይ አፌን በምስጋና ከፍታለው ከቀድሞ ጀምሮ ያለውን ተምሳሌት እናገራለው ይላል ማለት ነው ስለዚህ ዚ አሁን የምናየው ነገር ምንድን ነው ትምህርትን እንግዲህ ካለፈው ታሪካችን ጋር አያይዘን ነው ካለፈው ወላጆቻችን ታሪክ ጋር አያይዘን ነው እና እዚህ ቦታ ላይ ይህን ዘማሪ የሚዘምር ሰው የራሱን ዘመን ያያል ከዛ ደግሞ መለስ ብሎ ደግሞ የአባቶቹን ዘመን ይናገራል እንደገና ወደፊት ደግሞ ላለው ትውልድ ደግሞ የሆነ ተስፋን ማስቀመጥን እንደምናገር እናገኛለን ማለት ነው ለምሳሌ አሁን እስራኤሎች እግዚአብሔርን ታማኝነት እንዳጎደሉ ይናገራል እዚ እግዚአብሔር ታማኝ ነው እግዚአብሔር ለማንኛውም ለፈጠረው የሰው ልጅ እግዚአብሔር ታማኝ ነው ግን እስራኤሎች እግዚአብሔርን ታማኝነት ያጎደሉበትን የታማኝነታቸው ደግሞ ይህንን ታማኝነት ያጎደሉበትን ነገሮች ዝርዝር ያስቀምጣል ማለት ነው ለምሳሌለእግዚአብሔር ያላቸው ራሳቸው ለእግዚአብሔር ያላቸውን ታማኝነት ማጉደላቸው ማለት ነው እና ማጉደልን ስናገር ቁጥር አስር ላይ ስናነብ አንዱን እዚጋ ያጎደሉበትን ይናገራል የእግዚአብሔርን ክዳን አልጠበቁም በህጉም ለመመላለስ እንቢ ያሉ ይላል ማለት ነው ስለዚህ ሰዎች የእግዚአብሔርን ኪዳን ባለመጠበቅና ህጉን ለመመላለስ እምቢ ስሉ ምንድን ነው የሚሆነው ማለት ነው ከእግዚአብሔር ሀሳብ ውጭ ይሆናሉ ማለት እግዚአብሔር ያሰበላቸውን እግዚአብሔር ያቀደል እግዚአብሔር ያለመላቸውን ነገር ከመሆን ወደ ውጭ እንደሚሄዱ እናገኛለን እንደገና ሀ ሁለት ላይም ሄደን ስናይ ደግሞ ምን ይላል በእግዚአብሔር አላመኑም በመድኃኒቱም አልተማመኑም ይላል በእግዚአብሔር አለማመንም በእግዚአብሔር አለመታመን ከዛ ደግሞ ማዳኑንም አለመቀበል ውስጥ እንደገባው እናገኛለን እንደገና ከሄደን ደግሞ ሀምሳ ስምንት አካባቢ ሀምሳ ስምንት እና ሀምሳ ዘጠኝን ደግሞ ስናይ ሳለ ምንድን ነው የሚለው በኮረብታ መስጋጃዎቻቸው አስቆጡት በተቀረጹ ምስሎቻቸውም አስቀኑት ይላል እግዚአብሔር እዚህ ጋር ከእኔ በቀር ሌላ አምላክ አይሁንልህ በፊት ብሎ እያለ ምን አደረጉ ይላል ለኮሮፍታበኮሮፍታ ላይ የተለያዩ መስገጃዎችን በማስቀመጥ አስቀኑት ይላልና ስለዚህ በአጠቃላይ የእስራኤል የእግዚአብሔር በእግዚአብሔር ላይ አለመታመን ምንጩን ስናይ ሳለ እዚህ ላይ የተዘረዘረው እግዚአብሔር ያደረገላቸው ምን ማድረግ ነው መርሳት እንደሆነ እናገኛለን ሁለተኛ ደግሞ ያደረገላቸውን ከመርሳት የተነሳ ምንም ነገር ስገጥማቸው እግዚአብሔር ላይ መታመንን የምናደረጉ እንደተው እንደተዉ እናገኛለን ማለት ነው ከዛ ደግሞ እግዚአብሔርን መፈተን እንዳውም እዚህ ቦታ ለበጣም በምግር ሁኔታ በእውነት እግዚአብሔር በምድረበዳ ምግብን ያሰናዳል መናን ያሰናዳል ብሎ እግዚአብሔርን አሙት ይላል እግዚአብሔር እንዲህ በሎ አሙት ይላል በግብፅ ያደረገውን ታምራቱን ስራውን ይሄ ሁሉ መንገድ መጥተው እግዚአብሔር እንደዛ አርገው እንዳሙት ይናገራል ማለት ነው ደግሞ እግዚአብሔር ላይ አመፁ ይላል ከዛ ደግሞ ህጉንና ኪዳኑን ምስክሩን ደግሞ ባለመጠበቅ እግዚአብሔርን እንዳሙት እናገኛለን ማለት ነውና ይሄ ሁሉ ተጠቃለ ወደት ወሰዳቸው ይላል በራስ ወደ መተማመን ማለት ነው በራስ ወደ እኔነት ከእግዚአብሔር ይልቅ ወዴት መጡ ወደ እኔነት እንደመጡ እናገኛለን እና ይሄ በራስ መታመን ወይ ደግሞ ወደ እኔነት መምጣት ደግሞ የሚያስከፍለው ዋጋ እንዳለ እናገኛለን ሰባትና ስምንትና አጠቃላለሁ ምንድን ምንድና ይላል እንደ አባቶቻቸው እንዳይሆኑ ጠማማና የምታስመርር ትውልድ ልቧን ያላቀናች ትውልድ ነፍሷ በእግዚአብሔር ዘንድ ያልታመነች እያለ ይቀጥላል ማለት ስለ ኤፍሬም እንደውም ያነሳል ማለት ነው ሌላ ቦታ ኤፍሬምን ስናይ ኤፍሬም ያልተገለበጠ ቅጣ እንደሆነ ይናገራል ሆሰ ምዕራፍ ሰባት ስምንት ላይ ስናገር ማለት ነውና ልክ እንደዛ እንደሆኑ እናገኛለን ከእግዚአብሔር ጋር በማመፃቸው ምክንያት ማለት ነውና አሁን ይሄ ይሄ ሁሉ ሲሆን ግን አንድ ነገር እናገኛለን የእግዚአብሔር ታማኝነት ግን ምን አላረገም አልተቋረጠባቸውም መቆሚያው የለም ማለት መቆሚያ አልነበረውም የሆነ እዚህ ቦታ ላይ ስላልታመኑኝ እያለ አይደለም የነበረው ና እግዚአብሔር በታማኝነት ይመራቸው እንደነበረ እናገኛለን እና ስለዚህ የሰው መሰረታዊ ወይ ደግሞ ሁለንተናዊ ነው ተስፋው የተመሰረተው በማን ላይ ነው በእግዚአብሔርና በእግዚአብሔር ጸጋ ላይ ብቻ ነው ማለት ነው ያ ካልሆነ ግን እኛም ያንን ታሪክ ደግመን እንሆናለን እነሱ የሆኑትን ታሪክ እንደግመዋለን ማለት ነው ተስፋችን ከእግዚአብሔር ስናነሳ አይኖቻችን በእሱ ላይ ያለውን ኪዳኑን ተስፋውን ባለመጠበቅ ስንሄድ ወደዛ ውድቀት እንሄዳለን ማለት ነው ስለዚህ የምንማረው ትልቅ ነገር አለ ነው ከታሪክ የምንማረው ነገር አለ በተለይ ጊዜ ላይ ጎልቶ እንደተቀመጠው ሶስት ዘመናቶችን አንስቷል በእነዚህ ዘመናቶች መካከል ደግሞ የወድቀታቸው ምንጭ ምን እንደሆነ በደንብ አርገሽ ነው አምሳሌች ያስቀመጥው እግዚአብሔር ያደረገላቸውን መርሳት አንዱ ትልቁ ነገር አሁን ቅድም ያልሽው ቁጥር 19 ላይ ነው ሰባስ ቁጥር 19 ላይ እግዚአብሔር በምድረ በዳ ውሃን ያፈልቃል ወይ ብለው እንደ አሙት ያሰናዳል ወይ ብለው አሙት የሚለው ቃል አለና አላዩ ወይ ድንቅ በእግዚአብሔር ላይ አለመታመን እግዚአብሔርን የተፈታተኑበት ቅድም ያ ጣዋትን አስቀምጠው እግዚአብሔር የተፈታተኑበት ሁኔታ ከእርሱ ላይ አመፁ ህጉና ኪዳኑ ምስክሩን መጠበቅ አልቻሉ እና እነዚህ ነገሮች አድርገዋል ግን በዛ መካከል ደግሞ የእግዚአብሔር ታማኝነት ደግሞ ያልተጓደለበት ሁኔታ እና ምናልባት ጋሽታምሬ ከዚህ ምንድን ነው እኛ ምንማረው ከዚህ ነገር ላይ እንዴት ነው ደ ግን ታሪ መጨረሻ ላይ ምሳሌችም ጠቀስ አድገዋለች ግን ለበለጠ ለማብራራት ጥሩ እንግዲህ ቅድም እንደተጠቀሰው እግዚአብሔር ለእስራኤል ህዝቦች ያደረገው ነገር ከእስከ ተብሎ ሊዘረዘር የማይችል ነው ከግብፅ ባርነት ማአት አምራቶችን ሰርቶ ከባህርነት ነፃ አወጥቷቸዋል የኤርትራን ባህር ከፍሎ እንዲሻገሩ አድርጓቸዋል በምድረ ባዳ ከአለት ውሃ አፍልቆላቸዋል ከሰማይ ማናን አውርዶ መግቧቸዋል በቀን በዳምና አምድ በሌሊት በእሳት አምድ መርቷቸዋል አልፎም ደግሞ ወደ ተስፋይቱ ምድር ወደ ካንአን አግብቷቸዋል ይሄ የእግዚአብሔር ድንቅ የሆነ አመራር ነው በዛ ሁሉ ውስጥ ነው የእስራኤል ህዝቦች እግዚአብሔር ያደረገላቸውን ከአፍታ በኋላ ይረሳሉ ባህሩን እንደተሻገሩ ምን እንብለ ብሎ ይጮሃሉ የሚበሉትን ሰጣቸው በጥም አለቅ ነዳሉ ውሃ ሲያሰጣቸው ደግሞ ስጋ አማረን የእስራኤል ህዝቦች እንደዚህ ባለ ሁኔታ ነው እግዚአብሔርን ሲያስመርሩ የኖሩት ይሄ የነሱ አለመታመን ግን እግዚአብሔር ለቃል ኪዳኑ ታማኝ እንዳይሆን አልከለከለውም። እግዚአብሔር ሁልጊዜም ለቃል ኪዳኑ ታማኝ ነው ይሄ ማለት የሰሩ ጥፋታቸው ሁል ጊዜም ወደ ቅጣት ይመራቸው ነበር ለእያንዳንዱ ለሚሰሩ ጥፋት ይቀጡ ነበር ምክንያቱም እግዚአብሔር እየቀጣ ያስተካክላቸው ነበር ወደ መስመር እንድመጡ ያደርጋቸው ነበር በነቢያት ይነግራቸው ነበር እምብ ቦታም ደግሞ ተገቢ የሆነ እርምት ይሰጣቸው ነበር በዚህ ሁሉ ውስጥ ግን እንድጠፉ አልፈቀደም እግዚአብሔር አላጠፋቸው ምክንያቱም አምላክ ለቃል ኪዳኑ ታማኝ ነው ለህዝቡ አስፈላጊውን ጥንቃቄ እያደረገ በዛ ሁሉ ውስጥ እየመራቸው ወደ ተስፋይቱ ምድር እንዳስገባቸው እናያለን ብዙ ጊዜ የእስራኤልን ህዝብ ታሪክ ስናወራ በኩነኔ መንፈስ ነው የምናውረው እስራኤል እንዲህ አርገው እንዲህ ሆነው እንዲህ ሆነው ሆነው እያለን ስለ እነሱ እናወራለን የእስራኤላውያን ታሪክ የኔና የእናንተ ታሪክ ነው እኛም እያደረግን ያለነው ይህንን ያክል ብቻ ሳይሆን ከዚህ የከፋ ነው ምክንያቱም እግዚአብሔር የእነሱን ታሪክ ለእኛ አስቀምጦልን ሳለ የበለጠ ብርሃን ተሰጥቶን ሳለ በእግዚአብሔር ለመታመን በቃል ኪዳኑ ሙሉ እምነት እንድኖረን በቂ የሆነ መረጃና ምክንያት እያለን በአይናችን አይተን በጆሮችን ሰምተን በታሪክ አንብበን እኛ ግን እነሱ ካደረጉት የከፋ እየፈጸምን ነው ያለ ነው በህይወታችን በእግዚአብሔር ላይ ምን ያህል እንታመናለን የሚለውን በምናይበዜ በየለቱ በእግዚአብሔር ላይ የምናጉረመርም ሰዎች ነን ለዕለታዊ እንጀራችን እናጉረመርማለን በስራ ቦታችን እናጉረመርማለን በኑሯችን እናጉረመርማለን ጎደለን ከፈን አጠን ከማለት በቀር እግዚአብሔር ተመስገን የምል ባህሪ በእኛም ህይወት አይንጸባረቅም ይህ ለእኛ እጅግ በጣም ሊያስተምረን የሚገባ ነገር ነው እግዚአብሔር ትናንት እንዴት እንደመረን ካልረሰን ባስተቀር። ለወደፊት የሚያሰገን ምንም ነገር የለም እና በእግዚአብሔር ሙሉ በሙሉ ለመታመን እነዚህ ታሪኮች በቂ ምክንያት እንደሆኑ ያስተምረናል መልካም እንግዲህ መሰረታዊ ነገር ነው መችም አሁን ጋዜጣ ምሬ ብዙ ሰው እጁን መጠቆም ይቀነዋል በተለይ ደግሞ የኋላውን ታሪክ ሁሉ ሲነሳ እንዴት እንደዚህ ያደረጋሉ የሚል ነው ግን እንደተባለው አሁን ከዛ የባሰ ነው አሁን በዚህ ብርሃን ውስጥም እየተመላለስን ይሄ ትምህርት ተቀምጦል ተጽፎል ተሰንዶ ቁጭሎ እያለ ዛሬ ግን እኛ እያረግን ያለ ደግሞ ከዛ የባሰ መሆኑ በጣም ያሳዝብ ከዚህ ላይ እንግዲህ ልብ ልንል የሚገባው ነገር ልንማረ የሚገባ ትልቅ ነገር አለ የሚለው እጅግ መሰረታዊ ነገር ነው እዛው ስንቀጥል መዝሙር መ አምስት ላይ ደግሞ ስንሄድ እንደዚሁ በአንደኛ ዜና ምራፍ 16 ላይ ያለው መነሻ አድርጎ የተጻፈ መዝሙር ደግሞ አለ በዳዊት የቅድሙ በ8 ላይ በአሳፍ ነበር የተጻፈ አሁን ደግሞ በዳዊት የተሳፋንለ እዚህ ላይ ያለው ሀሳብ ለትውልድሉ ተስፋን እንዴት ነው የሚሰጡ በተለይ ክፍሉን ሲጨርስ ምንድን ያነሳው የሚል ሀሳብ ብናነሳ አሁን እንደተባለው እንግዲህ እዚህ መምሪያችን ላይ ምን ሀሳብ አለች ታሪክ ለእምነታችን ማረጋገጫ እና እግዚአብሔርን የምናመሰግንባቸው ስፍር ቁጥር የሌላቸው ምክንያቶች ይሰጣል የሚል ቆንጆ ቃል ተቀምጧልእና በተለይ ከእምነት ጋር ደግሞ ተያይዞ እንዴት ነው እምነታችንን ከፍ የሚያደርገው የሚለውን ሀሳብ ብናነሳ ደስ ይለኛል ምናልባት አሁኑ ከጋሽታምሬ ሊጀምር እና ወደ ጅ ጥሩ እንግዲህ መዝሙር መቶ አምስትን ስንጀምር እግዚአብሔርን አመስግኑት በማለት ነው የጀምረው እግዚአብሔርን አመስግኑት ስሙንም ጥሩ ለአሕዛብም ስራውን አውሩ ተቀኙለት ዘምሩለትም ይላል እንግዲህ እግዚአብሔርን ማመስገን እንዳለብን ነው እዚህ ላይ እየነገረን ያለው ለምንድን ነው የምናመሰግነው የምለውን ወደ ውስጥ ገባ ብለን በምናይበት ጊዜ እስራኤልን ወደ ካናን ወስዶ ካናንን አወረሳቸው መንግስትነትን ስለ እነርሱ ገሰጸ በምድረ ራብ በሆነ ጊዜ በዮሴፍ አማካይነት እስራኤልን መገበ እስራኤልን በነፃ ለማውጣት በግብፅ ላይ መቅሰፍቶችን በማምጣት ህዝቡን ታደገ እንደዚህ የሚሉትን ማአት ነገሮች እዛ ውስጥ እየዘረዘረ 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 ይሄዳል ይህ የሚያሳየው ምንድነው ነው ይሄ ክፍል እያለ ያለው ታሪክን ስናይ እግዚአብሔርን ለማመስገን በቂ የሆኑ ምክንያቶች አሉ እግዚአብሔር ህዝቡን ጥሎ አያውቅም የሚያስፈልጋቸውንም አጉሎባቸው አያውቅም ሁልጊዜም ችግሩ ከሰዎች እንጂ ከእግዚአብሔር በኩል አንድም ቀን ለታማኝነቱ እንከን የሌለውና ታማኝነቱን የማያጎል አምላክ እንደሆነ ለህዝቡ ያለውን የማይለወጥ ፍቅር በዘመናት ሁሉ እያረጋገጠ እንደቆየ የሚያሳይ ነው ይህ ክፍል ስለዚህ ከዚህ በመነሳት እኛ እግዚአብሔር ምን ማድረግ አለብን ማመስገን አለብን ስሙንም መጥራት አለብን ለእዛብም ደግሞ እርሱ የሰራውን ስራ ምን ማድረግ አለብን ማውራት መናገር አለብን እግዚአብሔር ታማኝ ነው እግዚአብሔር ቅን ፈራጅ ነው እግዚአብሔር እውነተኛ ነው እግዚአብሔር ህዝቡን የማይጤል ነው የምለውን ይህንን እውነት ለሌሎች ማካፈል እንዳለብን የሚያስታውሰን ነው ይህ ክፍል እውነት ነው አንድ ነገር መጨመር ፈልጋሉ እንትኑ መዝሙሩ ወደ ታች ስንሄድ የእስራኤልን ተላላቅ የእምነት አባቶችን ይጠቅሳል አብርሃም ይስቅ ያዕቆብን ያስቀምጣል እዚህ ቦታ ላይ እና ይሄ ማለት ምንድን ነው እግዚአብሔር ደግሞ እንዴት እነሱን በአጥቃሚ ሁኔታ እንደመራቸው ከዛ ደግሞ ከመብራቱ ውጪ ደግሞ እነሱ እንዴት ጽኑ እንደነበሩ ከዛ ደግሞ ለዛ ለትዕግስታቸውእና ታማኝነታቸው እግዚአብሔር የሚገባውን ፍሬ እንደሰጣቸው ይናገራል እና ስለዚህ እኛን ምንድን ነው የሚለን የእምነት አባቶችን ምሰሉ ይላል እዛኛው ጋር ሰባ ስምንት ላይ ቅድም እንዳየ ነው ስናየው ሳለ ምንድነው ነው ስለ ጉድሎ ጎድሎነታቸው ነው የሚያውረው ስለ አጢአታቸው ነው ብዙ የሚዘረዝረው እዚህ ጋር ደግሞ ስለ ታማኝነታቸው እና እግዚአብሔር ላይ እግዚአብሔር ደግሞ ስለሰጣቸው የታማኝነታቸው ፍሬ ይናገራል እና ይህንን በደንብ አርገን ስናጠና ሳለ እናንተም ምን አርጉ እያለን ነው ያለው የእምነት አባቶቻቸው ምስሉ አንድ ደግሞ ሁለተኛ ደግሞ የእግዚአብሔር ማዳን ምን አድርጉ ጠብቁ የሚለውን ሁኔታ ይነግረነ ማለት ነው ዛሬ በዚህ ምድር ላይ እግዚአብሔር እንዳይታይ ብዙ ነገሮች እግዚአብሔርን ለመከለል ጠላት ተግሶ በሚሰራበት በዚህ ምድር ላይ እነዚህን የእምነት ጀግኖችን ያስቀምጥና ከዛ ደግሞ ከነሱ እንድንማር ይነግረናል ማለት ነው እና ስለዚህ ዝግ አሁን እንደተባለው ታሪክን በትክክል ማወቅ ለእኛ እግዚአብሔርን ማወቅ ነው ማለት ነው ትክክል ታሪክ መረዳት ማለት ለእምነታችን ማረጋገጫ ነው ማለት ነው ከዛ ደግሞ በዛ ውስጥ ደግሞ አሁን እንደተባለው እግዚአብሔር እንድናመልከው እንድናመሰግነው ይናገራል ማለት ነው እና ስለዚህ በእምነትና የእምነት አባቶችና እኛ ደግሞ እኛ የሚቀጥለው ቀጣዊ ትውልድ ምንድን ነው የተሳሰረ ነው ማለት ነው ያ ከተበጠሰ ምን ይሆናል ልክ እንደ ዘመነ መሳፍንት እንደነበረው ምንድነው የሚለሆነ ዘመነ መሳፍንት ላይ ሲጀምር ታሪክን የማያቅ ትውልድ ተነሳ ይላል አደለም ከዛ በኋላ የዘመን መሳፍትን መጽሐፍ ስናነብሳለ የነበሩ ክፋቶችና የነበሩ የጸለማ ጊዜያት እንዳሳለፉ እናገኛለንእና ሰዎች ባለመታዘዝ እና እግዚአብሔርን ባለማወቅ ታሪክን ባለማወቅ ወደ ሄዳሉ ወደ ጨለማ አለም እንጓዛለን ስለዚህ ታሪክ ለኛ አይናችን ገልጠን በብርሃን እንድናይና የእግዚአብሔርን ስራ እንድናስተውል የሚያደርገን ትልቁ መነሻችን ነው እና ታሪኩ ደግሞ ሙሉ በሙሉ የተዘገበው እዚህ ውስጥ ነው ይሄ ነው መነሻው እና ይሄንም ደግሞ ሁሌ መብላት ማንበብ ማወቅ አለብን የሚለውን መጨመር ፈልጋል ትክክል ነው ምሳሌ እግዚአብሔር ባርክሽ ቀደም ሲል ሰባ ስምንትን ስናይ በተለየ ሁኔታ አሳፍ እግዚአብሔርን ታባኝነት እንደዛ ውድቀታቸውንም ጠቅሷል በዛ ውስጥ ጎልቶ የታየው ነገር የእግዚአብሔር ታማኝነት ይሄን ማየት ጉልበት ነው ለሚመጣው ነገር የእግዚአብሔር ታማኝነት ምንም እንኳ ደካሞች ብንሆን ኃጢአተኞች ብንሆን አስቀድሞ እግዚአብሔር እርምጃው እንደወሰደ የመጀመሪያውን እንቅስቃሴ የወሰደ እሱ እንደሆነ የሚያሳይ ነው ሁለተኛው ክፍል ላይ መቶ አምስት ላይ ደግሞ ስንመጣ በተለየ ሁኔታ እንዲያውም ችግራቸውን እዚህ ላይ አላነሳም እግዚአብሔር ያደረገውን ነገር በማለት ስናስበው እግዚአብሔርን ለምስጋና የሚያነሳሳ ነው ወደኋላ እኮ ዞር ብለን ስንመለከት አቤት እግዚአብሔር ያደረገው ነገር ምን ስፍር ቁጥር የለውም እኮ አሁን እንዳሁም እዚህ ላይ ቅድም ጠቅሽ የነበረ ለእምነታችን ማረጋገጫ ነው ለእምነታችን ማረጋጫ አሁን ለእስራኤሎች መዝሙር መቶ አምስት መጨረሻ ላይ የሚናገረው ጋሽታምሬም ጠቅሶታል ደመናን ለመሸፈኛ ዘረጋላቸው ቁጥር ሰላሳ ማለት ደመናን ዘረጋላቸው እሳትንም በሌሌት ያበራላቸው ዘንድ ዘረጋ ለመኑ ድርጭትም አመጣላቸው ይላል የሰማይን ምንጀራ አጠገባቸው አለቱን ሰነጠቅ ውሃ ፈሳሾች ወንዞች በበረሃ ሄዱ ለባሪያውም ለአብርሃም የነገረውን ቅዱሱን ቃሉን አስቧልና ህዝቡንም በደስታ የተመረጡትንም በለልታ አወጣ የአዛብን ማገሮች ሰጣቸው የአዛን የወገኖቻቸውም ድካም ወረሱ ህጉን ይጠብቁ ዘንድ ስርአቱን ይፈልጉ ዘንድ ሀሌሉያ ብሎ ነው የሚጨርሰውና እና ይሄ ዝማሪ እንዴት ነው ጉልበት የሚሆነው እና ለማመስገን ምክንያት የሚሆን ነው ዛሬም ዞር ብለን ስናይ እግዚአብሔር ያሳለፈውን ነገር ዞር ብለን ማየት ለማየት አንገታችን ዞር ስናደረግ ምስጋና በምስጋና ውስጥ ያለውን ጉልበት እንድንለማመድ ለማመድ በጣም የሚያደረጉ ብዙ ነገሮች እንዳሉ የሚያሳይና በዛ ውስጥ ደግሞ እምነትን ደግሞ የሚያጠነክር እና ዛሬ የጠፋው ያንን አለማየት ነው እና ትልቅ ትምህርት ያገኘንበት ሀሳብ ነው እግዚአብሔር ይባርካችሁ አሁንም እንደዚሁ ስንቀጥል እዛው መቶ ስድስት ላይ ደግሞ ስንሄድ የምናገኘው ታሪክ ደግሞ በተለየ ሁኔታ ከንስሐ ጋር የተያዘበትን ነገር እና ና ምንድን ነው የሚያስታውሰው እዛ ላይ የእግዚአብሔርን ትግስት ከሰዎች ኃጢአት ሁልጊዜ መብለጡን አቅ እንዴት ነው የሚያሳየው መዝሙር መቶ ስድስትን ደግሞ የሚለውን ሀሳብ ብናነሳ ደስ ይለኛል ምንድን ነው እዛ ላይ ያለው ሀሳብ አሁን እዚህ ጋር ደግሞ የምናስታውሰው ሶስት ነገሮችን ያው መሰረታችን ያው እግዚአብሔር የእስራኤልን ህዝብ እንዴት አድርጎ እንዳኖረው እንደመራው ና እስከ መጨረሻው ደግሞ እንዴት አምላኩ እንደሆነ እያየን ነው ያለ ላይ መቶ ስድስት ላይ መዝሙ መቶ ስድስት ላይ ቁጥር ሰባትን ሄደን ስናነብሳለ ምንድን ነው የሚለው አባቶቻችን በግብፅ ሳሉ ተአምራትህን አላስተዋሉም የምህረትህንም ብዛት አላሰቡም በኤርትራ ባህር ባለፈው ጊዜ አመፀብህ ይላል ማለት ነው ስለዚህ እዚ የመጀመሪያው ነገር የምናገኘው እስራኤል ግብፅ የነበሩበትን ሁኔታ ነው የምናገኘው ማለት ነው ግብፅ ላይ ሆኖ ግን የእግዚአብሔር ምህረት ባለማስተዋል ምናደረው እንዳመፁ እዚህ ጋር ይነግረናል ማለት ነው ከዛ ቀጥለን ቁጥር ዘጠኝ ላይ ደን ስናይ ደግሞ የእርስራን ባህር ገሰጸ እርሱም ደረቀ እንደ በዳ በጥልቅ መራቸው ከሚጠሏቸውም እጃዳ ናቸው እንግዲህ እንደዚህ የኤርትራን ባህር ደግሞ እንደተሻገሩና ና እግዚአብሔር በተአምር እንደመራቸው ይናገራል ማለት ነው እንደገና ሄዶ ደግሞ አስራ አራት ላይ ስናይ እንደገና መጥቶ በምድረ በዳ ደግሞ የሆነ ምግብ ስጋ ራበን ግብጽ ብንመለስ ይሻል ነበር የግብፅ ሽንኩርት ናፈቀን የሚሉበትን ሁኔታ እናገኛለን ማለት ነው ከዛ ደግሞ እግዚአብሔር እንደገና እንደመገባቸው ስጋውንም እንደገና ሙሴና አሮን ላይ ደግሞ ሲያግሮመርሙ እናገኛለን እነሱ ብቻ ናቸው እንደ ብሎ ሲያግሮመርሙ እናገኛለን ማለት ነው ከዛ ደግሞ የከፋ ሀጢአት እንዳደረጉ እናገኛለን ይሄ የማመንዘር ሀጢአት ማለት ነው በበልአምተታሎ እንዳደረጉ እናገኛለን ማለት ነው እና ስለዚህ ግብፅ የነበሩበትን ህይወት እዚጋ ይጠቅሳል ሁለተኛ ደግሞ በምድረ በዳ ላይ የነበራቸውን ህይወት ይጠቅሳል እንደገና ደግሞ የከነአንን ህይወት ይጠቅስና የከነአን ህይወት ግን እጅግ የከፋው ሆነባቸው ምን እንዳደረጉ ነው የሚነግረው አርባ አምስት ና አርባ ላይ ከዛ በላይ ባሉት ቦታ ላይ ስናይ ሳላ ወደ ጊዞት እንደወረዱ ከዛ እግዚአብሔር ከሰጣቸው ተስፋ ላይ የምንዳረጉ ወደ ግዞት እንደወረዱ እናገኛለን ማለት ነው ይሄ መዝሙር እንደ ሌሎቹ መዝሙር ሁሉ እያየን እንዳለ ናቸው መዝሙር ሁሉ የእግዚአብሔርን የጸጋ ታሪክ ነው ያቀረበልን ያንን ደግሞ የምናገኘው አርባ አምስት ና አርባ ሰባት ላይ ደንስ እናነብ ነው መቶ ስድስት አርባ አምስት ና አርባ ሰባትን አነባለው እንዲ ይላል ለእነርሱም ኪዳኑን አሰበ እንደ ምህረቱን ብዛት ተጸጸተ ይላል አርባ አምስት ላይ ማለት ነው አርባ ሰባት ላይ አምላካችን እግዚአብሔር አድነን ቅዱስ ስምህን እናመሰግን በምስጋና ወይም እንመካዘን። ከአህዛብ መካከል ሰብስበን እያሉ ሲናገሩ እናገኛለን ማለት ነው እና በዚህ ሁሉ ዝርዝር ውስጥ ግን የምናገኘው አንድ ነገር እዚህ ውስጥ መዝሙሩን በአጠቃላይ ስናነብሳለን የምናገኘው ነገር ምንድን ነው ያጠፉትን ጥፋት ሳይደብቁ በእግዚአብሔር ፊት እንደሚያስቀምጡ እናገኛለን ማለት ነው ስለዚህ በዚህ ሀሳብ ላይ ስናነብሳለን እምነት እና አንድ ጊዜ እናገኛለን ያም ደግሞ ያቀረቡትን የጸሎትን ህይወት መንገድ እናገኛለን ማለት ነውና የንስሐን ህይወት እናገኛለን ማለት ነውና የሰዎች ኃጢአት ኑዛዜ አለ ዚህ መሀል ውስጥ የምናገኘው አንድ ነገር ነው ስለዚህ አሁን ከቀደሙ አባቶቻችን የተሻልን አይደለንም ሚሊዮን እዚህ ጋ በጣም ማስተዋል ያለብን ቅድምም ሲባል የነበረው ማለት ነው አመፃቸውን አይተናል በእግዚአብሔር አለማመናቸውን አይተናል የተደረጋላቸውን መርሳታቸውን አይተናል እና ዛሬም እዚህ ስፍራ ላይ የተጻፈውን ነገር ስናይሳለ ትውልድ ሁሉ የእግዚአብሔርን ሀሳብ ማለት ነው ከዛ ግን ሀጢአታቸውን በማመን ደግሞ ምን ሲያደርጉ እናገኛለን ሲናዘዙ እዚህ ስፍራ ላይ እናገኛለን ማለት ነው እና ዛሬ ለእኛ ደግሞ እንዴት ነው ይሄ የሚመክረን የሚለውን ነገር ስናይሳለን። እንግዲህ እግዚአብሔር አዳኝ እግዚአብሔር ከዛ ከገቡበት ነገር ሁሉ እንደሚያወጣቸው እነዚህ ብዙ ዘምረዋል ብዙ ጸልየዋል ብዙ ደግሞ የእግዚአብሔርን ማዳን አይተዋልና እኛም የእግዚአብሔር ልጆች ደግሞ በክርስቶስ የሱስ እና በመስቀሉ የተሰራ ስራ የእግዚአብሔር ጸጋ ተገልጦልናል አደለ የእግዚአብሔር ትዕግስት ምንድንሆነ እናገኛል ከሰዎች ጥፋትና ከሰዎች ሀጢአት አመፅ በላይ ምንድነው የእግዚአብሔር ትዕግስት ምን አርጓል በዛ ሮሜ ላይ ምንላል ኃጢአት በበዛበት ስፍራ ምንላል የእግዚአብሔር ጸጋ እንዲሁ ደግሞ በዝቷል ይላል እና አሁንም ከዚህ ቦታ ላይ የምናገኘው ነገር ምንድን ነው የእግዚአብሔር ጸጋ ብዙ ነው ምህረቱ ብዙ ነው ለሚቀበሉት ለሚናዘዙት በንስሐ ወደ ለሚመጡት ሁሉ እግዚአብሔር ምንድን ነው አባት ነው ሚለውን ነው ትክክል ነው ያስቀመጥች በጣም የሚገርም ሀሳብ ዋናው ሀሳብ እዚህ ላይ እንዳልሽው ንስሐን በተመለከተ ደግሞ የነበረው ሁኔታ ነው የሚያነሳው እና ጦር አድገች ነው ያስቀመጥች እግዚአብሔር ባርክ ጋስታምረ በዚህ ላይ እንግዲህ ይሄ ክፍል ውድቀትንና ንስሐን ሁለቱንም ነው አገናኝቶ እና። መዝሙር መቶ ስድስት ላይ ከአንድ ጀምረን በምናይበት ጊዜ ለማመስገን ምክንያት ያቀርብና ቀጥሎ ግን ከአባታችን ጋር ኃጢአት ሰረን አመጽንም በደልንምላል ንምላል የነርሱን ኃጢአት ብቻ ሳይሆ የሚጠቅሰው እኛም ከነርሱ ጋር አብረን ምን ሆነናል አምፀናል በድለናል ኃጣተኞችን ከእኛም ንጹሕ የለም የምለውን መልክት ያስቀምጣል ቀጥሎ ደግሞ አባቶቻችን የኤርትራን ባህር በተሻገሩ ጊዜ አመፁብህ ሀይሉን ግን ለማስታወቅ ስለ ስሙ አዳ ናቸው ምኑ ነው ያዳ ናቸው ስለ ስሙ እነሱ አምፅዋል ስለ ስሙ አዳ ናቸው ይላል ቀጥሎ ደግሞ በዚያን ጊዜ በቃሉ አመኑ ፈጥነውም ስራውን ረሱ እግዚአብሔር ያን ሲያደረግላቸው አመኑ ይሄ የመመለስ ሁኔታ ነው ፈጥነውም ደግሞ ምን ያደረጉ ይላል ስራውን ረሱ የሚያሳዝን ነው ቁጥር 16 ላይ ቅድም አንቺ የጠቀሱ በሙሴና በአሮን ላይ ተመቀኙ ምድር ተከፍታ ዋጠቻቸው በዚህ ሰዓት ጣልቃ የገባ ኃይል አለ ማን ነው ጣልቃ የገባው ሙሴ እንደገና ለእስራኤል ህዝብ መልሶ ምን አደረገ ጸለየ ሙሴና ፍንሃዝ በእስራኤል ህዝቦች መካከል በሚመጣው ችግር ሁልጊዜ መሃል ይገቡ ነበረ ህዝቡ ይበድላል እነሱ ግን እግዚአብሔር የምናርግላሉ ማረ ባክን ይህን ህዝብን ስለ ስሜ ብላ ይቀርባል ማር እንደም ሙሴ በአንድ አጋጣሚ ይህንን ህዝብ የማትምር ከሆነ እኔን ከህይወት መዝገብ ፋቀኝ በዚህ ሁኔታ ሙሴና ከሙሴ ጋር አብሮ ይሰሩ የነበሩ ሰዎች የሚልጃ ለህዝቡ የመማለድና የመለመን ሚናን እንደቸወቱ ይህ ታሪክ ይናገረናል ይህ ለእኛ ምን ያስተምረናል የምለውን በምናይበዜ እኛ አሁን በየቀኑ እግዚአብሔርን የምንበድል የምናሳዝን ሀጣት የምንሰራ ሰዎች በማን አማካይነት ነው ያለ በክርስቶስ ምልጃ አማካይነት ነው በየቀኑ እንበድላለን ነገር ግን ጌታው ይቅርስ በለን ስንል በእግዚአብሔር ፊት እጆቹን ያሳያል አዎ ይህ ሰው ሀጣት አልሰራም አይደለም ብለው ኃጣት ሰርቷል ነገር ግን ኃጣቱን ስለተናዘዘ እኔ የኃጣቱን እዳምን አርግ ያለው ከፍያ አለው ሰይጣን በየቀኑ ይከሰናል በምንሰረው ኃጣት ምክንያት ይህ ለእኔ ይገባል ኃጣት ሰርቷል ዋሽቷል አመንዝሯል፣ ሰርቋል ገሏል እያለ ሰይጣን ይከሰናል ነገር ግን ወደ ጌታ ስንመለስ ልክ የእስራኤል ህዝቦች ወደ እርሱ ይመለሱ ነበር ያነ እግዚአብሔር ምን ያረጋቸው ነበር ይቅርላቸው ነበር ይሰማቸው ነበር እንደዚሁ እኛ ስንመለስ የሱስ በአፊት እጁን ያሳያል ለሴጣን ክልስ መልሱ ምንድን ነው ያለው የእሱ የእጁ ጠባሳ አዎ በድሏል ነገር ግን ንሳ ስለገባ ይቅር ብየዋለሁ ልክ ሙሴ ለህዝቡ ያማለድ እንደነበረ ክርስቶስም ለእኛ እያማለደልን በምረቱ ተሸፍነን ነው ያለ ነው ስለዚህ ያለንበት ጊዜ ይህ ጸጋ ጊዜ ነው በክርስቶስ ጸጋ ተሸፍነን ነው ያለ ነው ይህ ክፍል የክርስቶስን ጸጋ ከምንም የበለጠ አጉልቶ የሚያሳይ የእኛን ውድቀት የክርስቶስን ጸጋ የሚያጎላ ክፍል በደንብ አድርጎ ነው እንግዲህ መቅድም ምሳሌች ማን በመሸዋል በተለይ አባአራት ላይ ቁጥር አባአራት ላይ እርሱ ግን ጩኸታቸውን በሰማ ጊዜ ጭንቀታቸውን ተመለከተ በኋላ ካለ በኋላ ለእነርሱም ኪዳኑን አሰብር እንዲያውም እንደ ምረቱን ብዛት ተጸጸተ በማረኳቸውም ሁሉ ፊት ሞገስን ሰጣቸው አምላካችን እግዚአብሔር ሆይ አድነን ቅዱስ ምን እናመስግን ዘንድ በምስጋና ምንመካ ዘንድ አህዛብ መካከል ሰብስበን አሉ ከዘላለም እስከ ዘላለም የእስራኤል አምላክ እግዚአብሔር ይባረክ ህዝቡም ሁሉ አሜን ይበል የሚል ዝማሬ ነው እና በዚህ ታሪክ ውስጥ የምንመለከተው ነገር በደል አለ ግን በዛ በደል ውስጥ ሁነው ግን እግዚአብሔር ንስሐቸውንና ጩኸታቸውን ደግሞ ከምህረቱና ከቃል ኪዳኑ ብዛት የተነሳ ሰማቸው አዳናቸው እንደገና አቆማቸው ይሄ እዚህ መምሪያችን ላይም በተለይ ገጽ ዘጠና ሁለት ላይ የምትገርም ሀሳብ ያስቀምጣል የመዝሙር መቶ ስድስት መልካም ዜና የእግዚአብሔርን ትግስት ከሰዎች ኃጢአት ሁሉ ጊዜ ይበልጣል መዝሙር መቶ ስድስት ቁጥር ስምንት እስከ አስር ሰላሳ ቁጥር ቁጥር ደግሞ አርባ ስድስት ያለውን ሂዶ ማንበብ ይቻላል ምን ያህል እንደበለጠ የሚያሳይበት ይህ ደግሞ ተስፋ የሚሰጥ ነው ዛሬ ይህንን የምንመለከቱላችም ደግሞ በተለየ ሁኔታ ትኩረት አድርገን እግዚአብሔርን እንድናስብ የሚጋብዘን ተመልካቾቻችን እስካሁን አምራችሁን ስለቆያችሁ እግዚአብሔር ባርካችሁ ሰዓታችን ትንሽ እየሄደ ነው እየተከታተላችሁ የምትገኙት ሆብ ቻናል ኢትዮጵያ ላይ ተዘጋጅቱ እናንተ የሚቀርቡን ሳምንታዊውን የመጽሐፍ ቅዱስ የውይይት ክፍለ ጊዜ ወይም ሰንበት ትምህርት ጥናታችንን ነው ስትከታተሉ የነበር ና በተለየ ሁኔታ ከታሪክ ልንማር የሚገባው ምንድን ነው በሚል መዝሙር ላይ የተጠቀሱትን እንዴት ወደ ኋዳ ሂዶ ሶስት ዘመናትን ጠቅሶ በዛ ውስጥ የተከሰተውን ነገር የተፈጸመውን ነገር እያነሳን እየተወያየን ዛሬኛ ምን እንማራለን የሚል ሀሳብ ነው ውይይት እያደረግን ያለ ነው አብራችሁ ስለቆያችሁ እግዚአብሔር ይባርካችሁ አሁንም ውይይታችን ይቀጥላል ካፍታ ቆይታ በኋላ ተመልሰን እንመጣለን እግዚአብሔር ይባርካችሁ እንደገና ተመልሰን መተናል ተመልካቾቻችን ባላችሁበት ናችሁ እየጠበቃችሁን ስለሆነ እግዚአብሔር ይባርካችሁ በሆፕ ኢትዮጵያ ተዘጋጅቶ ወደ እናንተ የሚቀርበውን ልዩ የመጽሐፍ ቅዱስ የውይይት ክፍለ ጊዜ ነው እየተከታተላችሁ የምትገኙት እንግዲህ ከታሪክ ስለምንማራቸው ነገሮች በማንሳት መዝሙር ዳዊት ላይ የተጠቀሱትን ታሪኮች በማንሳት እኛስ ምንድን ነው የምንማር የሚለውን ሀሳብ ነው እየተወያየን የምንገኘው አሁንም በቀረን አጭር ደቂቃ የተወሰኑ ጥያቄዎችን በማንሳት ወደፊት እንቀጥላለን አብራችሁን ቆዩ እግዚአብሔር ይባርካችሁ አስተያየት ጥቆማ መጽሐፍ እንዳትረሱ አድራሻዎቻችን ተጠቀሙ ምናልባት ከዚህ ቀጥሎ ማነሳው ደግሞ ወደ መዝሙር ሰማን ላይ ልውሰዳችሁ እና መዝሙር ሰማንያን ስናነብ እዛ ላይ እግዚአብሔር እንዴት ነው የተገለጸው ህዝቡንስ እንዴት ነው የገለጸው በዛ ውስጥ የምንማር ወይ ደግሞ የተቀመጠልን ተስፋ ምንድን ነው በተለይ ዘውልቁ ምዕራፍ ስድስት ላይ ደግሞ እንደዚሁ የተገለጸ ከ22ት 27 ላይ ባለው ላይ የአሮን ተስፋ 16 የአሮን የተስፋ ቃል በመውሰድ እግዚአብሔር ህዝቡን እና ለህዝቡ ስቃይ ምክንያት ከሚሆኑ ነገሮች ይልቅ የእግዚአብሔር ጸጋ እንደሚያሸንፍ ያለውን ተስፋስ እንዴት ነው በዛ ላይ አጉልቶ እያሳየን ያለውን የሚለውን ሀሳብ እስኪ እናንሳ ጋሽታምሬ ጥሩ መዝሙር ሰማንያን ሄደን በምንመለከትበት ጊዜ እግዚአብሔር ህዝቡን ከግብፅ ምድር አወጥቶ እንደ መልካም ወይን እንደተከለ ይገልጻል ቁጥር ስምንት ላይ ሄደን በምናይበት ከግብፅ የወይን ግንድ አመጠ አሕዛብን አባረር እርሷንም ተከል በፊቴ ስፍራን አዘጋጀ ስሮቿንም ተከል ምድርንም ሞላች ይላል ይህ እያለ ያለው ምንድ እግዚአብሔር እስራኤልን ከግብፅ ከባርነት ምድር አወጥቶ በተስፋይቱ ምድር በከነአን እንደተከላቸው የሚገልጽ ነው ተካዩ እግዚአብሔር ነው ስለዚህ አትክልተኛው የእርሻው ባለቤት እግዚአብሔር ነው የተተከለው የወይን ሀረግ ደግሞ ግንዱ ማነው የእስራኤል ህዝብ ነው ይህንን ህዝበ ተክሎ በዛ ቦታ ምን እንዲሆኑ እንዲያድጉ እንዲያፈሩ ፍሬያማ እንዲሆኑ ነው የተከለው እንዳላ መታደል ሆኖ በትንቢተ ምዕራፍ አምስት ላይ በምናነብበት ጊዜ እግዚአብሔር ምርጥ የሆነ ሐረግን ወስዶ ተከለ ይላል ከዛ በኋላ ለሐረጉ አስፈላጊ የሆነውን ነገር ሁሉ አደረገለት ጉድጓድ ማሰለት ውሃ ለማጠጣት ስሩን ኮተኮተለት ፍግ አፈሰሰለት ዙሪያውን ደግሞ በአጥር አጠረለት አስፈላጊውን እንክብካቤ ሁሉ አድርጎ ምን ያፈራል ብሎ ጠበቀ ይላል ወይን መልካም ወይን ያፈራል ብሎ ጠበቀ እንደ መጨረሻ ግን ኮምጣጣ ፍሬ አፈራ ይላል እንግዲህ እግዚአብሔር ማርና ወተትን በሚያፈረው ምድር ወስዶ ስተክላቸው መልካም የጽድቅ ፍሬን ጠብቆባቸው ነበር። የእስራኤል ህዝቦች ግን ያንን ሳሟሉ መቅራታቸው እግዚአብሔርን የሚያሳዝን እንደሆነ እናያለን እንግዲህ ወደ ውልቅ ስድስት ሄዳን በምናይበት ጊዜ እግዚአብሔር ህዝቡን ለመባረክ ፈቃደኛ እንደሆነ ምን የምል ነው ምና እግዚአብሔርም ሙሴን እንዲህ አለው ለአሮንና ለልጆቹ እስራኤልን ስትባርኩ እንዲህ ባሏቸው በላይ ንገር እግዚአብሔር ይባርክህ ይጠብቅህም እግዚአብሔር ፊቱን ያብራልህ ይራራልህም እግዚአብሔርን ፊቱን ወደ ያንሳ ሰላምንም ይስጥ እነዚህ እግዚአብሔር ህዝቡን እንድባርኩ የሰጠው በረከት ነው እግዚአብሔር እስራኤልን የተከለው ምን እንዲሆን ነው በረከት እንዲሆን ለህዝብ በረከት ለምድር ወገን ለአሕዛብ ሁሉ ምን እንደሆኑ በረከት እንዲሆኑ ነው በጥሩ ቦታ የተከላቸው ነገር ግን ይሄንን ሳያሟሉ ቀሩ ይሄንን ስገልጽ ቁጥር ሶስት ላይ ምንድን ነው ምለው አቤቱ መልሰን ፊቴንም አብረ እኛንም እኛም እንድናለን አቤቱ መልሰን ፊቴንም አብረ እኛም እንድናለን የእግዚአብሔር የመመለስ መመለስ የምለው ቃል ምን ማለት ነው የራቀውን የጠፈውን የባዘነውን መስመሩን የሳተውን ፊቱን ወደ ሌላ ያዞረውን ወደ ትክክለኛው አቅጣጫ ማምጣትን የሚገልጽ ነውና እግዚአብሔር ህዝቡን አሁንም መልሶ የራሱ ማድረግ እንደሚፈልግ መልካም ፍሬ እንዲያፈራ ሊያርመው ሊኮተኩተው እንደገናም አስፈላጊውን እንክብካቤና ጥንቃቄ ሊያደረግለት እንደሚፈልግ የሚያሳይ ክፍል ነው መልካም እግዚአብሔር ባርክልይ በጣም ነው ማመሰግነው ምናልባት ካለን ከሰዓት አንጻር እንደ መጨረሻ ላይ እንዲነሳ ከፈለግኩት ሀሳብ ደግሞ አምሳለች እና እንደዚሁ ሌላውኛው ክፍል ደግሞ 35 ላይ ስናነብ መዝሙሩ እግዚአብሔር እንዲያመሰግኑ የጠራባቸው ዋና ዋና ጥቦች ደሞ አሉ እና እነሱ ምን ምንድን ናቸው እንደው የመዝሙር ውስጥ ዋና ዓላማ ምንድን ነው የሚለውን ሀሳብ ብታነሽልን ደስ ይለኛል እሺ መዝሙር አምስት ላይ ሄደን አንድ የተወሰኑ ክፍሎች እናነብ ፈልጋለው ሀሌሉያ የእግዚአብሔር ስም አመስግኑ እናንተ እግዚአብሔር ባሪያዎች አመስግኑ በእግዚአብሔር ቤት ውስጥ በአምላካችን ቤት አደባባይ የምትቆሙ እግዚአብሔር ቸር ነውና እግዚአብሔርን አመስግኑ ለስሙ ዘምሩ መልካም ነውና እግዚአብሔር ያዕቆብን ለራሱ እስራኤልንም ለመስገቡ መርጦታልና እግዚአብሔር ታላቅ እንደሆነ ጌታችንም ከአማልክት ሁሉ እንደሚበልጥ አውቅ ያለሁና በሰማይና በምድር በባህር በጥልቆች ሁሉ እግዚአብሔር የተወደደውን ሁሉ አደረገ ያለ ይቀጥላል የእግዚአብሔርን ታላቅነት የተናገረ የሄዳል መዙ ና እና እነዚህ አሁን ስናይ ሳለ የምስጋናውን ሲያቀርብ ሳለ ዋና የምስጋናው ዋና ነጥብ ምንድን እግዚአብሔር ቸር ነው ምህረቱም ለዘላለም ነው የሚለውን ከዚህ በፊትም አይተናል እና የእግዚአብሔርን ምህረት መሰረት አድርጎ በደንብ ስጠቅ ስናገኛለን ማለት ነው ከዛ ደግሞ ቀጥሎ መዝሙሩን ደግሞ በትክክል ስናስብ ሳለ እዚ አሁን ካነበብኩት ወደ ታች ወርደን ስናይ ሳለ እግዚአብሔር በሰማይና በምድር በባህል ጥርቆች ያለውን ሁሉ ያደረገ እሱ የወደደውን ያደረገ አምላክ እንደሆነ ይናገራል ስለዚህ ይሄን ስናስብ ሳለ ለምሳሌ አሁን በሰማይና በምድር በባህርና በጥልቆች ሁሉ እግዚአብሔር የወደደው ሁሉ አደረገ ከምድር ዳር ደመናትን ያወጣል በዝናብ ጊዜ መብረቅን አደረገ ነፋሳትንም ከመዛግብቱ ያወጣል ያለ ይቀጥላል እዚህ ሰባትና ስድስትና ሰባት ላይ ማለት ነው ስለዚህ እዚህ ቦታ ላይ የተገለጠው አንዱ እግዚአብሔርን ልናመሰግነው የተጠራንበት ምክንያት እግዚአብሔር ፈጣሪ መሆኑን ይነግረናል ማለት ነው እግዚአብሔር ፈጣሪ መሆኑን አስበን ደግሞ እንድናመሰግነው እንድናከብረው ይነግረናል በዚህ ቦታ ላይ ማለት ነው ሌላኛው ደግሞ ሁለተኛው ሀሳብ ሄደን ስናይ ሳለ ስምንትና ዘጠኝን ሄደን ስናይ ሳለ ምን ይላል ከሰው ጀምሮ እስከ እንስሳ ድረስ እንደመታ እንደ እንዳደረገ ግብፅ ላይ በፈሮንና በባሪዎች ሁሉ ላይ ተአምራትን ድንቅ እንዳረገ ብዙ አዛብን መታ ብርቶችን ነገስታት ገደለ ያለ ይናገራል ማለት ነው ስለዚህ ይሄ ደግሞ የእስራኤልን የባርነት ታሪክ ነው የሚያወራው ማለት ነው እስራኤል በግብፅ የነበረበትን የባርነት ታሪክ ያወራ ና እግዚአብሔር ደግሞ ከዛ ባርነት እንዳዳናቸው ናቸው ይናገራል ማለት ስለዚህ እግዚአብሔር ምን እንደሆነ በማሰብ አመስግኑ ይላል እዚ ጋር አዳኝ መሆኑን በማሰብ ምን አድርጉ? አመስግኑ ይላል ማለት ነው ከዛ ደግሞ ከአስር ጀምረን እስከ አስራ ሁለትም ደግሞ ስናይሳለ ምን ይላል እግዚአብሔር የሰራቸውን ተአምራትን ይናገራል ብዙ ነገስታትን ብዙ ሀያላንን ብዙ ያልተቻሉትን ሁሉ እንዳሸነፈ እና ህዝቡን ደግሞ በተአምራት እንደመራ እዚህ ቦታ ላይ ይናገራል እና ስለዚህ እግዚአብሔር ድል አድራጊ ነው እግዚአብሔር ቸር ነው እግዚአብሔር ፈጣሪ ነው እግዚአብሔር አዳኝ ነው እግዚአብሔር ማሪ ነው ይህ ሁሉ ስንቀሎ ሳለ አሁን በታሪክ ውስጥ አደለ ታሪክን ወደ ኋልስ ብለን እግዚአብሔርን ነው እየተናገርን ያለው እግዚአብሔር የበላይ ነው ስለዚህ እግዚአብሔር የበላይ ከሆነ ደግሞ ይሄ የእግዚአብሔር የበላይነት ታሪክን የተጀመረው የሆነ በእስራኤል ታሪክ ውስጥ ብቻ አይደለም እግዚአብሔር ገና አሁን እንዳየ ነው በፍጥረት ነው እግዚአብሔር የበላይነቱን የጀመረው ማለት ነው ስለዚህ ምን ይላል ዮሐንስ ምዕራፍ 14 ላይ ሄደን ስናይ ከስድስት ጀምረን ስናይ ምንድን ነው የሚለው ሰማይና ምድርን ለፈጠሩ አይደለም ሚለው? ምን ይላል የሚፈርድበት ሰዓት ደርሷልና እግዚአብሔርን ፍሩ ክብርንም ይልና ከዛ በኋላ ሰማይን ምድርን ባህርንና የውሃ ምንጮችን ሁሉ ለፈጠረ ይላል ስለዚህ የእግዚአብሔርን የበላይነት ሁሌ ስናስብ ሳለ ከማንኛውም አይነት ፍጡር የበላይ መሆኑን ስናስብ ሳለ የእግዚአብሔር ፈጣሪነት ቅድሚ የሚመጣው ነገር ነው ከዛ ደግሞ መፍጠሩ ብቻ ሳይሆን ደግሞ በባህርነት በወደቅን ጊዜ ከእግዚአብሔር ተለይተን የራሳችን መንገድ መርጠን የሰይጣን ተገዥዎች በሆንን ጊዜ እግዚአብሔር ደግሞ እንዴት በልጁ በኩል አድርጎ እንደገና እንዳዳነን እናገኛለን ማለት ነውእና የእግዚአብሔርን የበላይነት ስናስብ እነዚህ ሁለት ነገሮች ምን ያደርጉናል ሁሌ እግዚአብሔር ታላቅና ትልቅ እንደሆነ ይነግሩናል ማለት እና ስለዚህ በእግዚአብሔር ላይ እንድንታመን እርሱም ብቻ እንድናመልክ ምን ያደርጋሉ ጥሪ ይሰጡናል እነዚህ ሀሳቦች ማለት ነው ወደ ታች ስንሄድ ሳለ ምንድን ነው የሚነግረው ይሄ ጣዖታትን ይነግራል እዚ የተቀመጡ ጣዖታትን ምናምን ይዘረዝራል ማለት ነው የብርና የወርቅ የአዛብ ጣዖት የብርና የወርቅ ናቸው የሰው እጅ ስራ ናቸው አፍ አይናገሩም አይናላቸው አያዩም ጆሮ አላቸው አይሰሙም እስትንፋስ በአፋቸው የለም የሚሰሯቸው ሁሉ የሚታመኑባቸው ሁሉ እንደነርሱ ይሁኑ ብሎ ይረግ ማለት እዚ ጋ ማለት ነው እና ዋናው አሁን እዚ በደንብ ትኩረት ሰተን ልና ያለን ነገር ምንድን ነው ዛሬ ቀን ሳለ በህይወታችን የምናመልከው ምንድን ነው የምናመልከው ምረጡ ነው ያለን ያለው እግዚአብሔርም ፈጣሪ ነው የምናመልከው ወይስ ፍጡርንና በእጅ ሰዎች በሰው እጆች የተሰሩ ነገሮችን ነው የምናመልከውና እንግዲህ የምናመልከው እግዚአብሔር ከሆነ በእግዚአብሔር መንገድ ላይ ቁመናል አይ ከሆነ ደግሞ ማንኛውም ይሁኑ ማለት ነው ማንኛውም ፍጡር ቦታ ሰተን በልባችን የምናመልክ ከሆነ እግዚአብሔር ደግሞ የእግዚአብሔር ርስት አይደለንም እንዳውም እዚህ ቁጥር አራት ላይ እስራኤልን ምንድን ነው የሚለው ቁጥር አራት ላይ ማንበብ ፈልጋለው መዝሙር ሰ አምስት አራት ላይ ማለት ነው እግዚአብሔር ያዕቆብን ለራሱ እስራኤልንም ለመስገቡ ምን አርጓል መርጦታል ይላል ማለት ስለዚህ እግዚአብሔር የሚያውቀው ህዝብ ለእግዚአብሔር የተመረጠ ለእግዚአብሔር ርስቱ የሆነው ህዝብ ምን አይነት ህዝብ ነው ማለት ነው የእግዚአብሔርን ፈጣሪነትና የእግዚአብሔርን አዳኝነት ምን ያደረገ የተቀበለ ህዝብ ነው ማለት ነው አለ ከዛ ውጭ ከሆንን እንግዲህ እግዚአብሔር ጋር አይደለንም ማለት ነውእና ዛሬ ራሳችን ድንፈትሽ እና ለዛ በዛ ውስጥ ሆነ ደግሞ ለክብሩ የሚገባውን የእግዚአብሔርን የበላይነት እንድናውጅ ታሪክን ወደ ኋሌት እንድናስታውስ ጥሪ ያቀርብልናል ማለት ነው እግዚአብሔር ባርክሽ በጣም ጥሩ አድገሽ ያስቀመጥ ሲው እንግዲህ በዚህ በሁለቱ ሀሳቦች ላይ እግዚአብሔር የተከለ መሰረተ ያስቀመጠ እንደሆነ አይተናል የወይኑ ግንድ እንደሆነ ያን ደግሞ የተከለው የሚለውን ሀሳብ እናየ ነው በሁለተኛ ደረጃ ደግሞ አሁን መትከል ብቻ ምሳ በዘመናት ሁሉ የበላይ እንደሆነ ያ የበላይነቱ ወደፊትም የሚቀጥል እንደሆነ እንዲሁም እዚህ መምሪያችን ላይ ምን የሚል ሀሳብ ያስቀምጣል መዝሙሩ እግዚአብሔር እንደ ፈጣሪና እንደ ህዝቡ አዳኝ ሊመሰገን እንደሚገባው ሁሉ የሚጠቁምና የሚያሳይ ነው የሚል ሀሳብ ነው የሚያነሳው እና እንግዲህ በታሪክ ውስጥ ምን እንማራለን በሚለው ውይይታችን ነው እንግዲህ እስካሁን የቆየ ነው ጥሩ ጥሩ ሀሳቦች ተነስተዋል በነዚህ ታሪክን ስንመለከት አንደኛ ታሪክን በማስታወስ እግዚአብሔር ማመስገን እንዳለብን ንስሐ እንዴት እንደገቡና በዛ ውስጥ እግዚአብሔር ምን እንዳደረገ አይተናል የጌታን ደግሞ ታማኝነት ያየንበት ክፍል አለ ጌታ ራሱ የተከለንኛ ራሱ እንደሆነ የሚያሳይ ነው እንደገናም ደግሞ እስከ ዘላለም ድረስ ደግሞ አብሮ በበላይነት የሚቀጥል ነው የሚለውን ሀሳብ ነው እየተመለከት ነው እና በነበረም ውይይት ጥሩ በረከት እንዳገኝን ተስፋ አድርጋለሁ ምናልባት ውይይታችንን ከመቋጨታችን በፊት እናንተ መጨረሻ ሀሳብ እንድትናገሩ እድል ሰጣችኋለሁ አጠቃላይ ከዚህ ውይይት ወይም ከዚህ የሰንበት ትምህርት ምንድነ የተማራችሁት የሚለውን ሀሳብ እንድታነሱ እድል ሰጣችሁ ይፈልጋለሁ እዚህ መምሪያችን ላይ መጨረሻው ክፍል ላይ ሲናገር ሰንበት ትምህርቱ ምንድነው የሚለው አዲስ ኪዳን በታሪክ ውስጥ ስለ እግዚአብሔር ህዝቡን የመምራት ሉዓላዊ ስልጣን የመጨረሻ ግብ ምን እንደሆነ ይጠይቃል ምንድን ነው የመጨረሻው ግቡ ምንድን ነው በዚህ በታላቁ ተጋድሎ ውስጥ እንግዲህ እንድንሻገር ምክንያቱም እዚሁ አንድ ትንቢት መንፈስ ላይ ሲናገር ምንድንነው የሚለው ወይም መጽሐፍ ላይ ነው ላይፍ ስኪች ኦፍ ዋይት ከሚለው መጽሐፍ ላይ ገጽ 196 እንግሊዘኛው ጌታ እኛን የመራበትን መንገድና ባለፈው ታሪካችን ያስተማረንን ካረሳን በስተቀር ለወደፊቱ የምንፈራው ምንም ነገር የለም ስለዚህ በዚህ ታላቁ ተጋለው ውስጥ በዚህ ትግል ውስጥ እኛ የምንፈራው ነገር የለም ምክንያቱም አይተናል ታሪክን አሁን እንደምናየው እግዚአብሔር ታማኝ እንዲሆኑ ጥረት አድርጓል ታማኝ ባልሆኑ እንኳ በእሱ ጸጋ አማካኝ ብዙዎችን ሸፍኖ አሳልፏል ስለዚህ እኛ የምንፈራው ነገር የለም የሚል ሀሳብ ያነሳልናል እንደዚሁ ቴስቲሞኒስቱ ሚኒስተርስ እና ጎስፕል ወርከርስ የሚል ገጽ 98 ላይ ደግሞ የተጠቀሰው ምንድን ነው የሚለው እንደሁም ኤለን ዋይት ይላል አማኞች መዝሙር 5ንና መዝሙር 6ድን ቢያንስ በሳምንቱ አንድ ጊዜ እንዲያነቡት መክራለችል ምክንያቱም ቅድም እንዳየ ነው ጉልበት የሚሆን እምነትን የሚጨምሩ ናቸው ያለፈውን ነገር ስናይ ወደፊት ለምንሄድበት ነገር እምነት የሚሆኑ ነገሮች ናቸው እና ቢያንስ በሳምንት አንድ ጊዜ ሊያነቧቸው ይገባል የሚል ምክር ነው እየተሰጠ ያለው እና ተመልካቻችን ይህን ማስተዋ እንድንችል እግዚአብሔር ይርዳል ምናልባት ከመደምደሜ በፊት እንግዲህ አጠቃላይ በዚህ ታሪክ በመማር ውስጥ ወይም ከታሪክ ትምህርትን ካለፈው ታሪክ መውሰድ በሚለው ሀሳብ ውስጥ ያገኛችሁት ሀሳብ ካለ ይታካፍሉን ከዛ በኋላ እንደመድባለን ቹቹል ከዛ ጋር ያው ታሪክን ስናይ ያው ራሳችን እዛ ውስጥ ማግኘት አለብን እና ራሳችን እዛ ውስጥ ስናገኝ ሳለ ቃሉ እንደሚለው ኢየሱስ ክርስቶስ ትናንትና ዛሬም ለዘላለም ማን ነው ያው ነው ማለት ነው እና የእሱን ታማኝነት ነው እንግዲህ አሁን ያየ ነው የእግዚአብሔርን ታማኝነት እና የእግዚአብሔርን ጸጋ ከሰው ልጆች ክፋትና ከሰው ልጆች ካለው ከጨለማ አሰራር በላይ ሆኖ አግኝተነዋል እና ስለዚህ ትላንት ከለለ ዛሬ የለም ዛሬ ከለለ ደግሞ እነገ አይኖርም ማለት ነው እና ከትላንት ህይወታችንን የተማርነው ነገር ለዛሬ ስንቃችን ነው ለዛሬ ያኖረናል እንደገና ለወደፊቱም ስንቅ ይሆነናል እና በዚህ ያው በሆነው ዘላለማዊ በሆነው እግዚአብሔር ከለላ ስር እንዳለን እንድናምን ማለት ነው አሁን እንደተባለው ጠቅልለን ስናየው የምንማረው ይሁን የምናደርገው እያንዳንዱ ነገር ሁሉ የሚያሳየን እግዚአብሔር ሉአላዊ ነው አሁንም ያለ ነው በእሱ ከለላ ስር ነው የምታየው የሚሆነው የሚደረገው ነገር ሁሉ ከእግዚአብሔር ጸጋ በላይ አይደለም ከእግዚአብሔር ትዕግስትና ከሱ አስተዳደር ውጭ አይደለም እግዚአብሔር ህያው ነው እና በዚህ ደግሞ እኛም ጸንተን እንድንቆም ነው የሚነግረም ማለት ነው ጥሩ እንግዲህ ወደ መጨረሻ ስንመጣ ከታሪክ የማይመረው ሰዎች ታሪክን ለመድገም ይገደዳሉ ይባላል ከታሪክ የማይማሩ ሰዎች ታሪክን ለመድገም ይገደዳሉ እግዚአብሔር ያለፈውን የእስራኤልን ህዝብ ታሪክ ሲያስቀምጥልን ከዛ ተምረን ለተሻለ ነገር እንድንበቃ ነው ታሪኩን ሁል ሁልጊዜ የታላቁ ተጋድሎ ታሪክ ነው በክፉና በመልካም ማከል የሚደረገውን ጦርነት የሚያሳይ ነው በዚህ ጦርነት ውስጥ ሁል ጊዜም የክፉ ኃይሎች ከመልካም ኃይሎች ጋር ትግል ጦርነት ያደርጋሉ የሚያስደስተውና በጣም ጎልቶ የሚታየው ግን ሁል ጊዜ መልካም ያሸንፋል በመጨረሻ በመሃል ላይ ባሉ ጊዜዎች ላይ መውደቅ መነሳት አለ የእስራኤል ህዝብ ታሪክ ሁል ጊዜ የመውደቅ የመነሳት እንደገና የመውደቅ የመነሳት ነው የመውደቅ የመነሳት እየሆነ ግን ወዴት ማሄድ ነው ያለበት ወደ ላይ ማደግ ነው ያለበት አንዳንድ ጊዜ የመውደቅ ሁኔታ ቁልቁል ሆኖ ከቀረ አሳዛኝ ነው የክርስትና ህይወታችን መውደቅና መነሳት ቢኖርም ዝግዛግ ቢሆንም ግን ሁልጊዜ ከርቡ ወዴት ነው ማየድ ያለበት ወደ ነው ማደግ ያለበት ይህ ደግሞ ሊመጣ የሚችለው ሙሉ በሙሉ በማን ስንታመን ነው በእግዚአብሔር ስንታመን ነው በእግዚአብሔር መታመን ማለት ደግሞ የመጨረሻው ክፍል ያመጣው ምንድነው ለእግዚአብሔር የበላይነት ቦታ መስጣትና በህይወታችን እግዚአብሔርን እንዳናማ ለእግዚአብሔር ቅድመ እንዳንሰጥ የሚከለክሉ ጣዖቶችን ስናስወግድ ነው እነዚህ ጣዖቶች የምንላቸው ነገሮች ምናልባት በህይወታችን እጅግ አድርገን የምንወዳቸው ነገሮች ሊሆኑ ይችላሉ ገንዘብ ጣዖት ሊሆንብን ይችላል ትዳር ጣዖታችን ሊሆን ይችላል ልጆቻችን ጣዖታችን ሊሆኑ ይችላሉ ጎሳችን ዘራችን ጣዖት ሊሆኑ ይችላል ብዙ ጣዖቶች አሉ በሕይወታችን መወገድ ያለባቸው እነዚህ ጣዖቶች የእግዚአብሔርን ቦታ እየወሰዱ ከሆነ ታሪካችን የመውደቅ ታሪክ ነው የሚሆነው ነገር ግን እነዚህ ጣዖቶች ከሕይወታችን ተወግዶ ለእግዚአብሔር የመጀመሪያውን ቦታ ሰተን ከሆነ በዚህ በታላቁ ተጋሎ ውስጥ ድሉ የኛ የእግዚአብሔር ህዝብ ነው የሚሆነው እና ይህንን አስተውለን እግዚአብሔርን ሁልጊዜ የህይወታችን የመጀመሪያ ማድረግ እንድንችል እግዚአብሔር እርዳል አሜን እግዚአብሔር ተመሰገነ ይሁን በጣም አመሰግነው ጌታ የባርካችሁ ጌታ ጸጋውን ያብዛላችሁ ተመልካቻችን እስካሁን ድረስ አብሯችሁ ስለቆያችሁ እናንተም ባላችሁበት እግዚአብሔር ይባርካችሁ ስንላችሁ በደስታ ነው የበለጠ ደግሞ ለማጥናት እንግዲህ መጽሐፍ ቅዱሶቻችሁን አንስታችሁ ደንብ እንድታነቡ ይህንን መምሪያ ደግሞ ያላገኛችሁ አግኝታችሁ እንድታነቡ እንድትባረኩ ጋብዛችኋለን የነበረንን ቆይታ በዚህ ወደ ፍጻሜ ስናመጣ አብራችሁን ስለቆያችሁ እጅግ በጣም እያመሰገንን ነው ሳምንት በሌላ ፕሮግራም እንደገና እስከምንገናኝ የጌታ ጸጋ ይብዛልን እያል ጸሎት በማድረግ ፕሮግራማችንን ወደ መቋጫው እናመጣለን ባላችሁበት በሚመቻችሁ አይነት መልኩ ናችሁ እኛ ዚሁነን ለእግዚአብሔር ክብር ራሶቻችን ዝቅ አድገ እንጸልያለን እናንተን ባላችሁ ቦታ በሚመቻችሁ ሁኔታ ይህን እግዚአብሔር እያመሰገን ፕሮግራማችን እንቋጫለን እንጸልይ ምስጋና የሚገባ ቅዱሶ የሰማይ አባት እግዚአብሔር ሆ እጅግ አድርገን እናመሰግናለን ዛሬ በተለየ ሁኔታ በቃልህ በታሪክ ውስጥ ያስቀመጥከውን እጅግ ታላቅ የሆነ በረከት እንድንመለከት እንድናይ በሱ ደግሞ ወደፊት ለምንሄድበት ተስፋ ስንቅ እምነት እንዲሆንን ይህንን እንድናጠና ሀሳብ እንድንመረምር እግዚአብሔር ፈቃድን እንድናውቅ ስለ ረዳህን እጅግ አድርገ እናመሰግናለን ከእኛ ጋር የነበርክ አምላክ እስካሁን የመራን አምላክ ከዚህ በኋላ ያለውን ጊዜያችን ደግሞ አንተ በተለየ ሁኔታ ምራን በተለይ ከእኛ ጋር የንበቱን አድማጭ ተመልካቾቻችን ባሉበት ቦታ ጌታዊ መንፈስህ የበለጠ እንዲረዳቸው እግዚአብሔር አባትና አምላክ ከፊታቸው በተዘረጋው ህይወታቸው ወደፊት ሲራመዱ ሳለ ትናንት ያረክላቸውን ነገር እያሰቡ እግዚአብሔር ሆይ የዚህ ታሪክ ባለቤት እንደሆኑ አውቀው በእምነት እጆቻቸው አንተን ጨብጦ ማለፍ እንዲችሉ እንድትረዳቸው በዚህ ሰዓት እንጸልያለን እስካሁን የረዳህን አምላክ እያመሰገንህ ከዚህ በኋላ ባሉት ፕሮግራሞችም አሁንም ተናገረን አትለይን በኢየሱስ ክርስቶስ ስም